እንዴ ተጣድፈሽ አታደፍሽን እኮ ፓስታ ፍርኖ ለመስራት አብራችሁኝ እንደሱ ነው ሁሉ ዛሬ እንደላችሁ የቀረብኩት እንግዲህ በተጠየቅኩት መሰረት ፓስታ ፍርኖ ሰሪልን ተብዬ ነው ፓስታ ፍርኖ እንዴት እንደሚሰራ አብረን እናየውናል አብረን እንሰራለን እነዚህ ቅመማ ቅመሞች ናቸው ብላክ ፔፐር ኦሪጋኖ ጨው ወተት ስጋ የተፈጨ ስጋ አለ እዚህ ጋር ዱቄት አለ እዚህ ጋር ነጭ ሽንኩርት እዚህ ጋር የገበታ ቂቤ አለ እዚህ ጋር ቶማቶ ፔስት አለ ዝንጅብል ቃሪያ የተፈጨለ ሚጥሚጣን ቃሪያ ፈጭተናት ነው እዚህ ጋር ሮዝሜሪ አለ ሮዝሜሪ በጣም እዚህ ጋር ሽንኩርት አለ እዚህ ጋር ቲማቲም አለ እንግዲህ እነዚህ በማዋሃድ ስራ የሚሆነው ሽንኩርቱን ማቁላላት ነው ሽንኩርቱን እንጨምራለን ሽንኩርቱ ውሃው እስኪመጥ ድረስ እናማስለዋለን ውሃው እንደዚህ መጠጥ ሲል ሽንኩርቱ ዘይት እንጨምራለን አሁን ነጭ ሽንኩርት እንጨምራለን ነጭ ሽንኩርቱን ያበዛው ስለማያሰማ ነው የዚህ ሀገር ነጭ ሽንኩርት ይህን ያህል ነው ህልበት የምሰራ መሰለኝ ድንች ሲመታ ወተት ያስፈልገዋል ስጋ እንግዲህ አስፈጭተን ነው ቀይ ስጋውን መርጠን እንዲፈጭ አድርገን ነው ቀይ ስጋ ቢሆን ስጋው ነው ታለ ከስክስ ብሏል እንዳያያዝ እንደምታዩት የስጋው ውሃ መጥቶ ዘይቱ ብቻ ነው ያለው በጣም በስሏል ደስ የሚል አበሳሰል ነው የበሰለው አሁን ቅመማ ቅመሞቹን እንጨምራለን ብላክ ፔፐር ትንሽ ኦሪጋኖ ጨው እንደየ ፍላጎታችሁ ነው እያያችሁ መጨመር ትችላላችሁ ሽታው በጣም ደስ ይላል ቲማቲሙን እንጨምራለን ምክንያቱም እየተሰባበረ ነው ጠጧት ሜንት በሎሚ ነች እናረጋለን እጃችንን ያለማቋረጥ ፕሮግራሞቹ ማቅጠኛ ሶሱ
እጃችን ለማሳረፍ እንደዚህ ማማሰል ነው ያለባችሁ። መጀመሪያ ያለ በምትበጠበጡበት ሰዓት ምናልባት ሊጓጉልባችሁ ይችላል። ውሃ እየጨመራችሁ ለብ ያለ ውሃ ማማሰል እንደዚህ ይጣፋል። ትንጥዬ ጨው ታረጉበታል። ለምን እንትሩ ላይ ጨው አለበት፣ ቅቤው ላይ ሶሱም ላይ ቅቤ ስላለ ትንሽ ይላመል ምን ልታደርገው? ላጥላጥ ታደርገው ነው? ላጥላጥ ታደርገው ነው ያኛው? ምን ልታደርገው ነው? ቢላ ነው። ቢላ ላጥላጥ ያደርጋል። አንተ ምን ታደርጋለህ? ላጥላጥ ይበቃዋል። በጣም ተንተክትኳል። እንዘጋውና እስኪበርድ ድረስ እንጠብቀዋለን። እንቁላሉን ለመጨመር እናጠፋዋለን እሳቱን። ቃሪያውን እንጨምርበታለን። የተፈጨ ቃሪያ እዚህ ጋር የተረሳ ነገር ነበር። ዋናው ነገር አሁን ፓስታውን ልቀቅል ስል ያስታወስኩት እንዳልቀረሱ ፓስታው እና ዋናው ቺዙ መጨረሻ ላይ የሚገቡት ማለት ነው። ረስቻቸው ነው፣ ይቅር በሉኝ። ይቅር ብያቸዋለሁ። እንግዲህ እዚህ ጋር እንቁላል ረስቻለሁ በደንብ አድርጌ። አሁን ከሰራሁት ሶስ ጋር ከነጩ ሶስ ጋር አደባልቀዋለሁ። በደንብ አድርጋችሁ ምጡት። ሸክላ ላይ ትንሽ ዘይት ዘይቱን አድርጌያለሁ። እያዳረስኩት ነው፣ እንዳይዝ ነው። ነጩ ሶስ እንጨምራለን። ሽዬ አሁን ነጩ ሶስ እናደርጋለን። ሶስ እንደዚህ ካዳረሳችሁ በኋላ አሁን የስጋውን ሶስ እንጨምራለን። ሁለተኛውን ከላይ ማደርገው እንደዚህ ደባልቄ ሶሱ ነጭ ሶሱንም የስጋ ሶሱንም አንድ ላይ ደባልቄ አደርጋለሁ። ለምንድነው? ጣዕሙ ያለው ሶሱ ላይ ስለሆነ በደንብ እናገኘዋለን፣ ጣፍጦን እንበለዋለን። አሁን እንግዲህ ድልደላው ነው፣ ትምህርት ቤት ድልደላ ትዝ አለኝ። አሁን ይሄ ሶሱ ስላለ ብዙ ስላልተያያዘ አያስቸግረን ለመደልደል በሹካው። ያኛው ባዶ ለምን ይያያዛል? በዛ ነው በእጅ ቅድም የነካሁት። ይህንን አሁን በእጅ መንካት በእጅ መንካት አያስፈልግም። አንተ ልጅ አፋፊ ነህ ትበለኝ። እንደዚህ እንደለድለዋለን። ተደልደሉ ወርዘ ድልደላ ናፈካችሁ ወይ አንዴ ትምህርት ቤት ድልደላ አለ። ነገ እኮ ሚኒስትሪ ልንፈተን ማለት ነው። ድልደላ አምልጦኝ እኔ ብይ ስጫወት በበነጋታው ለፈተና የት እንደሆነ ምን አውቃለሁ? ቦቴ ሩጫ የትምህርት ጊዜ ኮበና ታምሩ በሴት የለም ግን አንቺ እኮ ታምሩ ነበር ያለው። ታምሯ በለኛ ታምሯ መመራመር እንግዲህ አሁን ፓስታፍ ነው መቀመሯ ብሏል። ከዛ ትንሽ ደግሞ ለአመሏ ብዛት ነጩንም ሶስ እንደዛ። አሁን እንግዲህ ላቭ እንግዲህ ቺዙን እናደርጋለን። መጨረሻ ላይ ፎይል እናደርግበታለን። እንግዲህ ይሄንን ይመስላል። በዚህ መልኩ ጠቅልየዋለሁ። አሁን ኦቨን
ታችኛውን ብቻ ነው ለኮስኩት። አሁን ትንሽን ተካለበሉ የላይኛውን ለኩሳለሁ መጨረሻ ላይ። አውጥተን እናቆየዋለን። ከቀዘቀዘ በኋላ ነው የምትቆርጡት። እስኪ ቀዘቀዝ ጠብቄ ነው። ሰላም ሁሉ ላችሁ ወዳችኋለሁ። እግዚአብሔር ጠብቀን ከዚህ ክፉ ነገር